ምን ሆነው ነው ግን እኚህን የመሰለ ባለሀብት የሞቱት? ራሳቸውን እኮ ነው ያጠፉት ብታይ። አረ በስመ አብ! እንዴት አድርገው ነው ግን ራሳቸውን ያጠፉት? ኧረ አልነግረህም አልነግረህም፣ ሜስ የሞት ቀፋፊ ነው አልነግረህም። አረ ንገረኝ እንዴ! ምን ችግር አለው? ኧረ ችግር የለው። ተወቃዣለህ እኔ እንደዚህ አልቃዥም፣ ችግር እንዴ የለም። ብታይ። ዘይት ያለው ምግብ አልበሉም? ቱ በስመ አብ! አዎ ሲቀፍ ባዕድ ነገር ምግብ ኧረ ውስጥ! ሰው እኮ ወዶ አይደለም እኮ አሟሟቴን ያሳምርልኝ የሚለው እኮ። ኧረ በስመ አብ! ስንት ነገር አለ እንዴ! ሰው ዘር አለ፣ ላርጎ አለ፣ ላርጎ በላርጎ መዘብዘፍ ነው፣ በረኪና 355 ስንት ነገር እያለ ሰው ዘይት። ኧረ ይህስ ያቃዣል። ኧረ በስመ አብ! እንዴ እሺ፣ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰብ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን። የሀብታም ለቅሶ ብራዘር፣ ፊልም የሚሰራበት ፕሮዳክሽን እዚህ ነው? አዎ ማን፣ እዚህ ነው። ኧረ የሆነ የሚገርም ፊልም ማሰራ ፈልጌ ነበር። ምንም አያሳስብም ማን። አክተር ምናምን አዘጋጅተሻል? ግን አክተሩ እኔ ነኝ። በቃ ሌላ አክተር እንፈልጋ። ጠላት ሆኖ የሚሰራ ጠላት ሞኝ የሚሰራው እኮ እኔ ነኝ። አሁን በቃ ሴት አክተር ብቻ ነው ማለት ነው የቀረ። ለአንተ አፍቃሪ ሆና የምትሰራ አፍቃሪ ሆና የምትሰራውን እኔ ብሰራው ግን ችግር አለው? ኧረ ምንም ችግር ኖሮት ምናምን ሳይሆን ማለት ነው ሲደራረበብ ይከብዳል ብለን ነው። ስክሪፕቷን አንዴ ስጭን። ስክሪፕቱን አልጻፍኩትም ግን አላ ፊልሟን አንዴ እንስራትና ከዛ በኋላ ስክሪፕቱ ይጻፋል። አያሳስብ። አንቺ ፊልም ውስጥ የኖርሽ ሰው ነሽ ማለት ነው። በደንብ ነው ስለ ፊልም የምታውቂው። ዘውጉ ግን ምንድን ነው? የፊልሙ ዘውጉ ምንድን ነው? እንዲህ ጀለስ ምን ሆነሽ ነው? ዘውጉ አይሰራም እኮ። ዘውጉ እኮ ያለፈበት አክተር እኮ ነው። ራሴ ነው የሚሰራው። አልገባሽም ማን። እኔ ያልኩሽ እኮ ፊልሙ አክሽን ነው ኮሜዲ ነው ትራጄዲ ነው ምንድን ነው? እሱና እንደዛ ቲም እንዲህ ምን እሱም እንትን ነው ፐርሰናሊ ነው። ያጣፍጥልሽ አባቴ። አሁን ሁሉንም ነገር ጨርሰናል። ዳይሬክተር ብቻ ነው ይቀራል። ለፊልሙ ዳይሬክተር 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 አላ እንዴ? አረ ጋሽ ቀንቅ ያሉ እኮ እንዴ የወልቃ ትምህርት ቤት ዳይሬክተር፣ እሳቸው ይሰሩታል። እሱ ምንም አያሳስብም። ይኸውልሽ ነገርኩሽ እኮ በቃ ቦክስ ኦፊስ ጨፈርንባት ነው የምልሽ። አረ ምን ሆነሽ ነው ማን? አረ ምን ሆነሽ ነው? አሁን ገና ሳትሽ ለፊልም ቢልቦርድ ነው የሚባለው። እና ብራዘር እኔ አላቅማ። በቃ ጋሽ ቀንቄን አናገሪያቸው ልምጣ ማለት ነው። እንጀምራለን። እሺ ደግሞ ማለት ነው የጥፊውን ነገር በኔት ኦስካር ላይ በጥፊ ነው የምልሽ። አክብሬ ስለጠራኝ ግን በጣም ነው የማመሰግነው። ማን ነው አክብሮ የጠሩት ደግሞ? ራሱ አንድ ኢንተርቪው አድርጉኝ ብሎ ስቱዲዮ ድረስ ይመ እሺ፣ አሁን ወደ ጥያቄያችን ንግባ። እሺ፣ የሴቶችና ሕጻናት ሚኒስቴር እያሉ 43 ሚሊዮን ብር የሚጠጋ ገንዘብ መዝብሯል የሚባል መረጃ ወጥቷል። እና ምን ይላሉ? ስለዚህ ምን አለ መሰለህ፣ ይኸውልህ ሰው አያምንም። ለምን እንደሆነ አላውቅም። አሁን ለምሳሌ ሕጻን ልጅ የተወለድኩ ጊዜ ማለት ነው ጨቅላ ነበርኩ ማለት ነው። ደግሞ ሴቶች አሁን የጆሮ የጀርባ ክፍል አለ አይደለ? እሱን ነው የሚወዱልኝ። ለምን እንደሆነ ክቡር ሚኒስቴር ግን ለምንድን ነው ክብር የማይኖሩት? አሁን የኢትዮጵያ በጀት 60% የቀነሰው እርስዎ የገንዘብ ሚኒስቴር ከሆኑ በኋላ ነው። ምን ይላሉ እስኪ? ስለዚህ ይኸውልሽ ይሄ በጣም በአጭሩ ላስረዳ ማለት ነው። መጀመሪያ ቤተ መንግስት የገባሁት ሳር ቆራጮኝ ነበርና ጠቅላይ ሚኒስትሯ ሲወጡ ሲገቡ አቆራረጤን አዩትና ወደዱኝ ማለት ነው። ከዛ ዝም ብለው ከጅለውብኝ መደለያ የገንዘብ ሚኒስቴር አደረጉኝ። እኔም ክብረ ቢስ ክቡር ሚኒስቴር ማለት አሁን እርስዎ ኖት ማለት ነው። ለምንድን ነው ክብር የማይኖሩት? ግን ስነ ስርዓት ይኖሩት እንጂ። ማነው ካሜራ? ይሄ ነገር ላይቭ ነው እንዴ? ላይቭ አይደለም ክቡር ሚኒስቴር። ላይቭ አይደለም አይደለም። አንተ ምን አባ ነው የምታፈለው? ይቅርታ ክቡር ሚኒስቴር፣ ላይቭ መስሎኝ እኮ። ስለ ልጅነት የጠየቀኝ ብዬ እንዲህ መጡት። በቃ ይቅርታ፣ አልደግመውም። ማን ጥበቃ? አቤት ክቡር ሚኒስትር። በቃ ፓክ አድርገውና ቢሮ ይዘልናሽ። ምን አሉ? አሽገውና ቢሮ ይዘልና። ያን ሰውዬ ስለፈጠረ ቀይርልን። ምን ሆነ ነው? ወይኔ ቅሊት፣ ወይኔ ቅሊት። ሲኒማ ውስጥ እኮ ነው ያለው። ኧረ በፈጠረ አታዋርደኝ። ዝም በል በእናትህ። እንዲህ ቢያንስ 7 ሰዓት ዜና አይተን መልሰን ቀይሯል። ሲኒማ እኮ የምመጣው እኮ ያልወጣ ፊልም ለማየት እኮ ነው። እንዲህ ምን ወይስ ተመስገን በየነ ናፍቆ ነው እንደዚህ? በእናትህ እኔ አንተ ሙሉ ሳይገባኝ ቀረ እንዴ? የሰው ቤት የሰው ነው ብለህ ነው አሸ የሚያዘ? እኔ እንዳይነጣጣ የለብኝም። እሺ አንተን ቲያትር ይዤ ብገባ እኮ በቃ ተዋናዮቹን እኮ ዝም ብለህ ዜና አንብቡልኝ ልትላቸው ነው ማለት እኮ ነው። ኧረ ዝም በል በቃ ዝም በል ወንድሜ፣ ዝም ብለህ ሪሞት ውስጥ በእናትህ። ወይኔ ቅሊት፣ ወይኔ ቅሊት። ጭራሽ ሪሞት ጠየቀው ወይ? እሱ ይገርማል እንዴ? ምን ባዳ ናቸው ብላችሁ ነው እንደነሱ ፈንዲሻ ላይ ያዘገናችሁ? አለማወቅ ፕሮ ማክስ ይላል። ኧረ ፖፕኮርን ገዝተው ነው ራሳቸው በቃ ዘረኞች። ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ። ውዴ ዛሬ ቀኑ ደርሷል። እዚህ የምታዩት በሙሉ የአንቺ መልስ እየተባበቀ ነው የሚገኘው። ያን ህይወት ያለ አንቺ ጎዶሎ ነች። ይህም ማለት የኔ ህይወት ያለ አንቺ ታክሲ ያለ ሰልፍ፣ ሙዝ ያለ ዳቦ፣ ወይ ደግሞ የኛ ሀገር ፖለቲከኞች ከእውቀት ጋር እንደማለት ነው። ጭራሽ የማይሆን ነገር ነው። ውዴ ታገቢኛለሽ? ፈጣጣ አላገባህም። ምን አላገባህም? አሁን ሰው ባለበት ምን እንደምታመጣ እናያለን። እንዲ አንቺ አይደብርሽም እንዴ? ስትቀጠቀጭ ብቻ ነው እንዲህ የሚገባሽ? ምን ሆነሽ? ብራዘር ተረጋጋ። በቃ ያለ ነገር ነው። ተረጋጋ። ምንድን ነው የምረጋጋው እንዴ? አሁን ወደታች እያስወርድ አላየም እንዴ? በእናትህ አወጣ ውጫ ትኳምናልኝ እኮ ነው የመጣችሁ እኮ። አገባለሁ ብላኝ ነበር እኮ። ይኸው ቀኛ ነው የበለዘው ይታያል አይደለ? አገባለሁ ስትለኝ የደስ ደስ የመቷት ነው። አንተ ረበን አንቺ አይምሮሽን አታሰሪም እንዴ? እንዲ አፍህን ሞልተህ ታወራለህ እንዴ? እኮ በግ ሊያስጠይቅ ይችላል እኮ ታውቃለህ። ምን አገባ እንዴ? አንተንም እንደዚህ እንዲ እንደ ወይን እንዲ አርጌ ነው ከፍት ሲያስጠላ ና ዝም በል ወደዛ ሲያስጠላ። አንቺ ግን በጣም የተመታ ሰው ነች። መመታት እኮ መታደል እኮ ነው። የኔ እኮ መቀጥቀጥ እኮ ነው። እነዚህ ተሰበሰበው ዝም ብሎ ተመልሶ ሄድ ምንም ነገር ሲያ እኔ ግን ሪዘርቭ አዘጋጅቻለሁ። ወደዛ ሂጅ በእናትሽ። ቢና ሂሳብ አንተ ረዳት ይኸውልህ፣ ለምንድን ነው የማታደምጠኝ? ለምንድን ነው ቀይ ግን መልሴን የማታመጣው? ኧረ እናቴ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ አጭበርባሪ ልታጭበረብረኝ ነው እንጂ ብራዘር እንትን ጋ ይሄ ቀበና አደባባይ ወራጅ አለሽ አንተ ደግሞ ኮዬ ፊጨዬ ከቀበና ወራጅ አለ ትላለህ እንዴ ምን እንዴ የቀበናውን ዘንድ ጠራርጎ ይወሰደ ምን ይመስላል በእናታችሁ ኧረ ረዳት ይሄ ልጅ ሌባ ነው መሰለኝ እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው እንዴ አሳርፍልኝ በእናትህ እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው እኔንስ ቢሰርቀኝ ምን አውቃለሁ ሌባ ሁለታችሁም ሌቦች ናችሁ እኮ እኔ አንድ ላይ ይሆናል የምትሰሩት እኔ ሳይገባኝ ቀርቶ ነው እንዴ ኧረ ባረግልኝ እንዳፍሽ አድርግልኝ አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምራላልንም እንዴ ያማል እንዴ ምን ሆነ ነው ኧረ ብራዘር እኔ እኮ ማስክ ከቦርሳ ውስጥ አትቼ እየሰጧት ነው ኧረ እባክህ አንተ ፋዘር ተሪዛ በጣም ታትናለህ ወራጅ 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 ይላል አባቴ ቶሎ አፍጥነው ቶሎ አውርደኝ በእናትህ አቸኩላል ኧረ ቀስ በል እንዴ ተረጋጋ ጀለስ ምን ሆነ ነው አደባባያ እንዴ እሱ የራስ ጉዳይ ነው በእናትህ አውርደኝ እኔ የፈጠነ አውርደኝ ቶሎ ፋክታችን እንትን 5G አልጀመረች በዚህ ስፒድ አናውርድም ጭራሽ አደባባይ ላይ ነው ያለው ከአደባባይ እስከጥል ደግሞ ራሽያ ኤምባሲ ነው ከፑቲን ጋር እንጣላም ጀለስ ላንተ ብለህ ጋቢና በእናትህ ሂሳብ ስጠኝ እየሰማችሁት ነው አይደል ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠል ምን ማለት ነው አሁን ሂሳብ አልሰጠም እንዴ አንተ ሰውዬ አሁን ሰጣህ እንዴ ሂሳብ አሉ ሹፌር ወራጃል የምን ወራጅ አውርደኝ ነው አልሰራም ያ ሙሽራ አይደለም ኮብራ 8 አታብስራ አቤት አንተ ምን አድርገህ ነው የማታደምጠን እንዴ አደምጠን ነቃ ምን ኮብራ ምናምን እያልክ ምንድነው በስም አይጠራኝም አሁን እያለ ተከራከረ መነጽር ልበስና ተዘጋኝ አንሱ እሺ እሺ አሁን ፊት ለፊት ሶስት ሆኖ ከቆሙት ውስጥ ጥቁር የለበሰው ሰው ይታያል አ ልድፈው አንሶይ የሰልስት ዳቦ መሰለ እንዴ ዝም ብለ መደፋውን ቀስ ብለ ተከታላቸው እንዳታስነቃ አዩ ሳታስባንን ቀስ ብለ ተከታ በቃ አሁን ቀስ ብለ ዳሬን ይዣለሁ አሁን በጣም አሪፍ ቦታ ላይ ነው ያለው ቀስ ብለ ሽግጡን አውጣና ታርጌታችን ላይ ታለማለ ማለት ነው ቀስ ብለ አውጣ አንሶይ እኮ በሰሎን ነው እንዲያስፈረቁ ጸጉር ነው ሽግጡ ነው ስትተኩስ ያደከው ኧረ ቀስ ብለ ሽግጡን አዙሮ አንሶይ ያማል እንዴ ያማል ነው ምን እንደዚህ ትናንሽ ስተት እንኳን ዝም ብለ አይታታልም ሲያስጠላብና እሺ አሁን ምን ላድርግ ጥቁር ለብሰን ሰው ይድፋው በቃ እሺ እሺ አናቱን በለው እሺ ወይኔ ጉድ ሚኒስቴሩን አንተ ሰውዬ ምን ጦዛለህ እንዴ ሚኒስቴሩን ደፋቸው ምን ሆነ ነው ለምን ጥቁር የለበሰው ሰውዬ አንዴ ሹታል እና ምንድነው ያማለ ነጭ እኮ ነው የለበሱት እሳቸው ምን ሆነ ነው መነጽር ነው ልክ እንዴ እንዴ በልበል አባቴ ፈጣሪ ከተለ ቻው አረ ጉድ ሰራኝ በቃ ሰልፉን ቀጣ ነው ማለት ነው አረ የተመታ ፒፕል ነው አንተ እዚህ ክፍል ያለው አረ አንተ ሰውዬ በእናትህ እንዴ እዚህ የለም ዩኒቨርሲቲ ሰልፍ የሚባል ነገር የለም ሸማች አለ መሰለህ እንዴ ምንድነው በእናትህ ቀጣ ነው አትከራከረኝ አንተ ደግሞ አትጨቃጭቅ ባገኘው በዝም ብለህ አትጨቃጭቅ ሳያስጠላ በእናትህ አረ ቲሸር ገባ እንዴ ጉድ ሞርኒንግ አረ ቀልድ አረ ቁጭ በል አንተ ሰውዬ አረ በፈጠረ ቁጭ በል እንዴ ምን ሆነ ነው አጸደ ህጻናት አለ መሰለህ እንዴ ዝም ብለህ ምናምን ምን አውቃለሁ በእናትህ እንዴ አረ ተበለው በስማም እና ኖር ነው የሚባለው ምንድን ነው የሚባለው ኑርም አትልም በቃ ነውር ነው ዝም ብለህ ነው የምትቀመጠው አንተ ምን አፈን ይበላል እንዴ ሲያስጠላ በቃ አሁን እሱን ተሆነ የሚገርም ነገር ላሳየ ነው የሚገርም ማለት ነው እንዴት 20 ደቂቃ ምናምን ትፍታ ብዬ ነው መጣው አርፍጄ ይመጣሉ አሁን ወጣና እንዴት እንደምወጣ ላሳይሽ ቲሸርት ቦርድ ነው ላጥፋ ኧረ አዋረደን ወይኔ አንተ ኧረ አዋረድከን በፈጠረ እንዴ ምን ሆነ ነው ዲሲ ያስጠላ በእናታችሁ ኧረ አፍን ዘግተህ እንዳታወራኝ እንኳን በኋላ ጭራ ስሜ እንዳታም ነው በእናትህ ኧረ እናትህ አልወራህም ሲያስጠላ ምን ይመስላል በእናትህ እንደውም ምሳ ማለት ነው ጨጨብሳ ነው ያስኩት የምነካ መስሏል አነካሽ እሺ ዝም በል በቃ ተወኝ ሲያስጠላ እኔ የምልሽ ግን ማለት ዩኒፎርሞች ነው የሚሰጥ ኧረ በስመ አብ ቢሮ በጣም ነው የሚያምረው ጋሼ እንዴ ለእርሶ ሹፌር በመሆን በላከኝ ራሱ በጣም ነው ደስ ያለኝ ቃንቄ ደላላው ነው ይላካ አዎ ቃንቄ ነው ይላከኝ እናተ ላይ ምን ሆነ ነው ኮሰር ፕላስተር የለጠፍከው ምን እቺ ባኮት ባለፈው ለጨብ ብዬ ፒያሳ ብዬ ጫንኳቸውና ወደ ቦሌ አራብሻ ያጃቸው እየኩ ያለ የሆነ ሲኖ ትራክ መጥቶ አልተጋጨንም ከዛ በኋላ እንዳለ በቃ 12ቱም ሰዎች ሞቱብኝ እኔ ግን በመስኮት በኩል ዘለልኩ ማለት ነው ይሄው እንደሚያዩ እንደዚህ ተጎዳው አላሳዘንም ጋሼ በእናቱት ምን ማለት ነው 12 ሰው ነፍስ በልተ እንዴ እንዳልተሰርከው ታስሬማ ነበር እኮ ግን ባለፈው የታሰሩት የገንዘብ ሚኒስቴር አሉ ከእሳቸው ጋር ታስሬ እሳቸው ለማምለስ ሲሞክሩ ከግብረ አበሮቻቸው ጋር አብሬ እኔን ሹፌር አረጉኝ ማለት ነው አንተን የምንሄደው ምናምን ብሎኝ ከዛ በቃ አንስተን እየሄደን እያለ እንዴት ወንጀል እሰራለሁ ምናምን አልኩኝና እነሱንም አጋጭቼ እኔ በመስኮት ዘለልኩኝ በቃ እንዳለ ሞቱ። ይሄ ቲቪ ላይ ሰሙት ግን ደግሞ የውሸት ራሳቸውን አጠፉ ምናምን እሱ ውሸት እኮ ነው ውሸት ገንዘብ ሚኒስትሩን የገደልኩ አንተ ነህ? አዎ ራሴ ነኝ እንዴ ድፍጥጥ ነው ያስደረኳቸው በቃ ሞቷል እንዳለ ነው የሞቱት። እንዴ ገንዘብ ሚኒስቴር ሹፌር ነበር ምን አይላል ሲቪው ላይ እሱ ከዛ ይመጣ ነው ኤፍኤው ነው እንዴ ቃንቄ ምን አስቦ ነው እኔም ማስገደል ይፈልጋል እንዴ እንዴት እንዳንተ ነው ይልክብኛል ምን እርሶ ማስገደልም አይፈልጋለሁ ባለ ደውሎ በስልክ እኮ 300 ሺህ ብር ምናምን ሲስማማ ሰምቻለሁ እርሶ ለማስገደል ማለት ነው ግን እኔ ተላኩት ወይ አጋጫቸው ወይ ደግሞ ሲኖትራክ እንደለመደ አስደፍጥጣቸው ምናምን ነው እንጂ ጭራሽ እኔ ልገለውት አልመጣሁም ጭራሽ ማለት ነው ጭራሽ እኔ አላምንህም እውነቴን ነው እውነት ቀጥ ብለውጣ እሺ ወጣ ሳውና ምናምን ራሱ ከገባው ቆየው እሺ እሺ ቆይ አንዴ ሰው መጣ አንዴ ከፈቱ ቆይ በል እበየ ሰላም ነው አባ ይቅርታ አንዴ ፕሮቶኮል አልጠበቅኩማ አልገባኝም ባይፎን ኤክስ የምኖር አይፎን ሰርቴ ሌለኝ ወደ ኋላ የቀረውን እኮ ዳነኝ እባክህ ወንድሜ እባክህ ዝም አትበለኝ
በያበራን ኮክቴል ስትላጭ አይደብርሽም እንዴ? ያው ለኔ ማለት ነው አስማዲው ስልኬን ምስጥ ሲበለው ምናም ባሚር ያጣበቅኩ ምናም ነው። እሺ እንመጣቀም አይደብርም እንዴ? እኔ ራስ ጉዳይ ነው ስራ ምናም ፎክ ተካተልማ አሰራማ ዲ አሰራም ዲ ስራ ምን ወጣ ለምን አንተ ሳድበም የራስ ጉዳይ ነው። አሁን እሺ አዳምጠኝ እንዴ። ይሄ ግጥም እኮ ያውኑ ግጥም እኮ ባር በለው በቃ ውጭ ሀገር ቤድኩ ኦ ምናም ነው የሚሉት እኮ ራፐሮቹ። ወደዚህ ዳውን አዳምጠኝ በእናት ያው በቃ ረሰክስ ማንሰክስ ዝም ብለህ አዳምጠኝ። ይኸውልሽ በቃ ይሄ የሚገርም ነው። በዚህ ግን የሆነ እንዴ አንድ አመድ ምናም ትወርዳለህ እና አዳምጠሽ እሺ። በሶስት ሄክታር መሬት ትልቅ ህንጻ ባጣ ጂ ፕላስ ዋን ገዛው አቤት የኔ ጣጣ። እባክህ ወንድሜ እባክህ እርዳኝ ጎዳና ሳልወጣ። እሺ ጭራሽ ኢንቨስተር ኢንቨስተር ብርና ያትኛል። አንተ የኛ ቤት ወደ ታች እያደገ ጂ ፕላስ ዋን ይዘህ ትለምናለህ አይደብርም? ምን አይነቱ ነው በእናትህ? እና አሰራም እንዴ ለስራ እንዴ ብሩ እናንተ ጋር እኮ ነው ያለው። እንዴ ለስራ ጦጣ ጊስጣ። እኔ የምልሽ ግን ብራዘር አሁን ስንወጣ ግን ማለት ነው 100 ሺህ ብር ምናምን ወርቁ ብናገኝ ሲንን ቶርታ ገዝቼ። አታብ ስራ ምንድነው አፈ መከፍተው? ለምን ጸጥ ብላ አትማርም? ልጁንም እየረበሽክ እኮ ነው። ጸጥ ብላ አይደለም ቲቸር፣ አሳይመንቱን ቶሎ ሰርተን እናስረክብ እያልኩት እኮ ነው። አረ እባክህ እኔ አላምንህም በእናትህ። ቆይ ግን እስካሁን ስለፈልፍ ሳስረዳ የነበረው ገብቶ? አረ ገብቶኛል በደንብ ነው የገባኝ። በቃ አሁን እዛው ባለበት ሎላንድና ሃይላንድ ምን ማለት እንደሆነ ታስረዳለህ ማለት ነው። ቲቸር ሎላንድ ትንሽ አልገባኝም፣ እሱ አልገባኝም፣ ሃይላንድ ግን በደንብ ነው የገባኝ። ችግር የለውም አሁን ሃይላንድን ትነግረንና አጥንተህ ደግሞ ሎላንድን ታስረዳለህ እኮ። በቃ አረ ችግር የለውም። የስ አኳዲስ ኤደን ሳውዝ ስፕሪንግ። አረ በስመ አብ አንተ እኮ በቃ ንጹህ አይምሮ እኮ ነው ያለ። ንጹህ ምንም አታውቅም እኮ በቃ እኮ ኤቢሲዲ እንኳን ታውቃለህ ግን ምን ማለት ነው? የኮሌጅ ተማሪ አይደለሁ እንዴ? እንዴት ነው የማላውቀው ቲቸር? በቃ ሁሉም ነገር ይቅር በቃ ቶ ኤቢሲዲ በልልኝ እስኪ። አረ በደንብ ነው የምለው ቲቸር። እንዴ ኤቢሲዲ ኢኤፍ ጂ ኤች አይ ጄ ኬ ኤል መኖ ፒ ኤል መኖ። አረ የኮሌጅ ተማሪ እናንተ ሰውዬ በፈጠረ እንዴ ኤልን ተው። ቆይ መኖ ምንድን ነው? ቆይ መኖ የከብት ምግብ ነው። ምግብህን ማረሳም ከብት ከብት እኮ ነው አንተ። ለዛውም ማለት ነው የጋማ ከብት ማለት ነው። አሁን ከኤል መኖ ቀጥልልኝ። እሺ ኤል መኖ ፒ ኪው አር ኤስ ቲ ዩ ቪ ደብሊዩ ዋይ ዜድ። አንተ ኤክስሌት አባ ከታት ነው። ገና ለገና ማትስ ላይ ስላላገኛት እንግሊዘኛም ላይ ትስታታል። አረ አይደለም ስቻት እኮ አይደለም እንዴ ቲቸር። እና ምን አባ አርጋ? አረ አይደለም እንዴ አትነበብም። ሳይለንት ነች ውጫት እኮ ሱን ማለት ነው። ኢንዳስተር ስትት ታወራለሽ። ይርገዝና በየአሪፍ የምትሆን 41 ቁጥር ጫማ ሽኝ። አረ አለ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያት ጆርዳን ነች ማለት ነው። ሳትለካው ሰዶ ጀዲዳ እኮ ነው የሚለው። አረ ጆርዳን ጀዲዳ ነው የሚለው ደግሞ 45 ቁጥር እኮ ነው እንዴ ማን። አረ የሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል። እንኪያስ ማዳበሪያ ትላለህ እንዴ አንተ? የስተው እግር እንጂ ሞፈር ይመስላል እንዴ? ደግሞ ምን የሆነ ግብርና አስመሰልከው እኮ። አረ ብለካው እኮ የሆነ ነበር። እርግጠኛ ነኝ አሁን ማሳይሽ ማለት ነው። ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች 41 ቁጥር ትሆናለች። በቃ እርግጠኛ ነኝ ነው ነገር ለካ ዝም አብዲ በደስ የምን አብዲ ነው አብዲ በዳስ ነው የሚለው። ኧረ በእናትህ ትንሽ ይደብር እንዴ አብዲ በዳስ። ሰውዬ ልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ ቁቤ። እሺ ቶ ሌላ ይቀር። ይኸውልህ እዚህ ጋር ሜድ ኢን አንጎላ እኮ ነው የሚለው። አዎ አንተ አንጎል ይውለቅ። እሺ እናትህ ምንድን ነው እንደዚህ አማርጠ መገዛው? ማንና ነው አንተ የምታመርጠው? ውጣ ከዚህ እናትህ።